ጤና ይስትልኝ ኢትዮጵያውያን እንደምን አላችሁ ያላችሁበት ሰላምታ ድረሳችሁ የአባታችን የመላ መንክራት ግርማውን ወንድሙ መጽሐፍ ከአስር ቀን በኋላ በገበያ ላይ ይውላል ያው እንደምታውቁት አባታችን መላ ከመንክራት ግርማውን ዱሙ በማይታዩት ፍጥረታት ህይወታችን በዋናነት እየቆሸሸ እየዛገ እየጎበጠ እየተበላሸ ያለው በማናያቸው በማናያቸው ክፉ ፍጥረታት መሆኑን ተረድተው አውቀው በተሰጣቸው ጸጋና በረከት ስለ ክፉ መናፍስት እንድናቅ እንድንገነዘብ የተረዳ ነውን የተገነዘብ ነውን ነገር ወደ ሕይወታችን ቀይረን በተግባር በህይወት እንድንለወጥ በሕይወት እንድንኖር በሞት መኖራችን እንዲያበቃ እየተጉ ያሉ አባታችን ናቸው ለአመታት ሲያዘጋጁት የነበረውን የተለየ መጽሐፍ ከአስር ቀን በኋላ ምናልባትም ሰኔ አምስት አካባቢ ያስመርቃሉ ስለዚህ በዚህ አጋጣሚ አዲስ አበባ አካባቢ ሰው ካላችሁ በአውሮፓ በአሜሪካ ያላችሁ ወገኖቻችን ኢትዮጵያውያን የእሳቸውን መጽሐፍ እንደተለመደ ወስዳችሁ እንደ ሰው ለመኖር እንደ ሰው ለማሰብ ህይወታችሁን ለማስተካከል የምታደርጉትን ጉዞ እንደምታሳልጡ ላበስራችሁ እፈልጋለሁ ቁጥራት ድና ቁጥር ሁለት ብዙ ነገር አስተካክለዋል ቁጥር አንድና ቁጥር ሁለት መጽሐፎቻቸውን አንብበን በማለዳ መያዝ ማለት ነው አሁን ግን ረሱ ሌላ ነው አልነገራችሁም የተለየ መጽሐፍ ነው ግን የሶስቱ መጽሐፍ ዋናው ትኩረታቸው የማናያቸው ፍጥረታት የማናያቸው ክፉ ፍጥረታት ህይወታችን ላይ እንዴት አድርገው ከመስመር እንደሚያስወጡን እነማን እንደሆኑ ስልታቸውን መንገዳቸውን በአጠቃላይ ያካሄዳቸውን የማጋለጥ ሂደት ነው ስለዚህ ሶስተኛው መጽሐፍ እንዳያመልጣችሁ አዲስ አበባ አካባቢ ካሏችሁ ዘመዶች ወገኖች እንዲልኩላችሁ አድርጋችሁ መንገዳችሁን የማስተካከል ጉዞችን እንድትቀጥሉ ለነገራችሁ ፈልጋለሁ የእሳቸው ተማሪዎች የእሳቸውን መጽሐፍ እንዴት እንደምታነቡት እንዴት እንደምትጠቀሙበት ታቃላችሁ ብዙዎቻችሁ ታቃላችሁ እንደ ማንኛውም መጽሐፍ አታነቡትም እርግጠኛ ነኝ እርግጠኛ ነኝ እንደዛ የሚነበብ መጽሐፍ አይደለም ወይ እንደ ልብ ወለድ እያነበባችሁ ጨረስኩት የሚባል መጽሐፍ እንዳልሆነ የመልአክ ምንክራት ተማሪዎች በህይወት ላይ የነቃችሁ ትገነዘባላችሁ ምናልባት ጥቂት ካላችሁ ግን እንደዛ አይደለም ምናልባት አንዱ መስመር ግማሽ ቀል ሊፈጅ ይችላል ምናልባት አንዱ ፔጅ ሙሉ ቀል ሊፈጅ ይችላል እንደዛ ነው የሚነበብ መጽሐፍ አይደለም የምትመሰጡበት መጽሐፍ ነው ቃል ውስጥ የሚናገረው ሀሳብ ውስጥ ገብታችሁ ቪዥዋላይዝ ለማድረግ በአይምሯችሁ ስዕል ለመሳል እዛ ህይወት ውስጥ እዛ ዓለም ውስጥ መግባት ነው እዛ መንፈሳዊ ዓለም ምድር ላይ ሌላ ዓለም እንዳለ ታቃላችሁ የመምር ተማሪዎች ለዚህ ለእናንተ አዲስ አይደለም ያማነውም ገበሬው ኤልሳ ሊገሉት መጥተው በነበረ ጊዜ ገያዝ የሚባለው የእሱ ተማሪ አረ ንጥፋ አረ መጡብን አረ ምናምን ሲል የዚህን ብላቴና አይኑን ግለጥለት ብሎ ሲጸልይ ከነሱ ጀርባ ያሉትን መላእክት የሚጠብቋቸውን የታጠቁ መላእክት ሰይፍ የያዙት መላእክትን ተገልጦለት ካየ በኋላ እንዴት እንደተረጋ አውቋቸዋል የሳቸው ተማሪዎች ምድር ላይ ብቻን ስትኖር ቤት ውስጥ ብቻን ካለ ብቻን እንዳልሆንክ በደንብ ትረዳለ ትረጃ እና አሁንም የእሳቸውን መጽሐፍ ስትጠቀሙበት ስትጸልዩበት ልበላችሁ እንደዛ ብል ይሻለኛል መመሰጠ ነው በሀሳብ ውስጥ በምታነቡት ሀሳብ ውስጥ ስትመሰጡ የእሳቸውን በረከት ትቀበላላችሁ መንፈስ ቅዱስን በዚህ ጊዜ ውስጣችሁ ሰይጣን ዲያብሎስ አብሮ የሚያይ አብሮ የሚኖር የተጣባ መንፈስ ካለ ይረበሻል ይደነግጣል አይናችሁ ሊሸፍናችሁ ይችላል ሊጋረዳችሁ ይችላል ልቦናችሁን ሰውሮ ስለ ነገር እንድታስቡ ሊዋጋችሁ ይችላል ብዙ ነገር ዝም ብላችሁ ግን በስጋ ከላይ ከላይ የምታነቡ ከሆነ የመምህርን በረከት ጸጋቸውን በረከታቸውን አትካፈሉ ካልተካፈላችሁ ደግሞ መንፈስ ቅዱስ በውስጣችሁ ምንም ስራ አይሰራም መንፈስ ቅዱስ ምንም ስራ ካልሰራ መጽሐፉን ማንበባችሁ ምንም ትርጉም የለ እንደ ዓለማዊ መጽሐፍ አንበባችሁ ታልፋላችሁ ስለዚህ እንደዛ አይደለም መመሰጥ ለመጠቀም በመጽሐፉ ውስጣችሁ የተዳበላችሁን ክፉ መንፈስ ለማሰቃየት ለማባረር ለመዳን ህይወታችሁን ያጨለመው ገለል እንዲል በተመስጦ ማንበብ እንዳትረሱ በዲያብሎስ ሰዎች ልሳ ስድስት ሰዎች በራፓ በኦሾ መንፈስ በሴጣን ሰዎች የሚጻፉ መጽሐፍትም ተመሳሳይ ናቸው ያስታውሳላችሁ መምህር የድሬድዋ ተማሪ ሳይኮሎጂ የተማሪ ልጅ ታስታውሳላችሁ በኦሾ መጽሐፍ እያነበበ እያነበበ ሳይሆን እየተመሰጠ አሁን እንደምነግራችሁ ነገሩን ቪዥዋላይዝ እያደረገ የኦሾን መጽሐፍ አንብቦ የኦሾ መንፈስ ወደ ውስጥ ገብቶ ከሰው ተራ ወጥቶ ሊታነቅ ገደል ሊወድቅ ድልድላይ ሊወድቅ ሊታነቅ ብዙ ሞክሮ በኋላ ባከስቱ በኩል መላ መንክራት ወንድሙ ጋር ደርሶ እንዴት እንደተፈወሰ ታስታውሳላችሁ ተመሳሳይ ነው የፍልስፍና የክደት መጽሐፍ ስታነቡ ያን የጻፈው ካሃዲ መንፈስ ወደ እናንተ ውስጥ ይገባል ስራ ይጀምራል የምትደጋግሙት ከሆነ በተለይ በውስጣችሁ አድቆ በአጭር ጊዜ ውስጥ ሊገላችሁ ይችላል የምናነበው መጽሐፍ ውስጥ ያለው ጉልበት ሀይል ኢነርጂ አለ ያን ኢነርጂ ነው የምታስግቡት ወደ ውስጣችሁ የመምህርን ቪሲዲ መጽሐፍ ስታነቡ የምታነቡት ቃል ውስጥ ጉልበት አለ ኢነርጂ አለ መንፈስ ቅዱስ አለ የመምህር ግርማውን ደግሞ በረከትና ጸጋ አለ ያንን ነው የምትቀበሉት ያ መንፈስ ስትቀበሉት በተቀበላችሁት መጠን ልክ ጉልበት አለው። ስለዚህ ውስጣችሁ ክፉ መንፈስ ካለ ያቃጥለዋል ለምሳሌ አንቺ ወህት ይወፈርሹ እንድትወፍሪ የሚያደርግሽ ኢንዛይም አለ በሰውነትሽ ውስጥ ኦስትሮጅን ፕሮጀስትሮን የሚባሉ ሆርሞኖች አሉ ከመጠን በላይ ከመነጩ በላሽም ማልበላሽም ግዙፍ ትሆኛለች ትበላሻለሽ በምግብ አይደለም ክፉ መንፈስ የዛ ኢንዛይም የሚመነጭበትን ግላንድ ወይም ሆርሞን ግላንዱን እጢውን ከመጠን በላይ እንዲያመነጭ በማድረግ አወፍር ከተባለ ማወፈሪያ ሽለሄድና ኢንዛይሙን ከመጠን በላይ አስመንጭቶ በሰ የሚደረጉ ኬሚካል ሪያክሽን ሜታቦሊክ ሪያክሽን ሜታቦሊክ ይባላል ኬሚካል ቀንሶ አይምሮች እንዲደነዝዝ ምንም እንዳያስብ በቃ ዝም ብሎ እንቅልፍ እንቅልፍ እንዲልሽ አድርጎ በአጭር ጊዜ ውስጥ መኪና ያሳክልሻል የመምህርን መጽሐፍ ግን ስታነቢ በተመስጦ የምታነቢ ከሆነ ከመምህር በረከት ከመጽሐፉ የምትቀበዩ ጸጋ የመምህር በረከት መንፈስ ቅዱስ ይሄንን ሰይጣን ይጠግንልሻል ያስተካክለዋል ስራውን እንዳቆም ያደርገዋል ግላንዱን ያስተካክለዋል ከመጠን በላይ እንዲያመነጭ ያዛባብሽን ሆርሞን ልኩን ያስይዘዋል ከዛ ትስተካከያለሽ ያለሽ ሰውነትሽ እየቀነሰ ይመጣል ትክክለኛው መጠር ላይ ትደርሻለሽ አንተ ወንድሜ ራስን አጥፋ አጥፋ ሚል ከሆነ ቀኑ ሙሉ ድብርት የሚባል ነገር ተጫጭኖ ቀኑ ከጨለመብህ ውስጥ ያለው ክፉ መንፈስ ዶፓሚን የሚባለው ኢንዛይም ደስ እንዲልህ ወይም ደስታ እንዲኖር ወይም እንዳይኖር የሚያደርገውን ሆርሞን ክፉ መንፈስ አስቁሞታል ማለት ነው ዶፓሚን አይመነጭም ማለት ነው ተዘግቷል ሸትዳውን አርጎታል ማለት ነው የመምህረን መጽሐፍ ስታነብ በተመስጦ በረከታቸውን ስትቀበል ወደ ውስጥ የገባው ኢነርጂ ጉልበት ያንን ግላንድ የተጫነውን መንፈስ ይመታልሃል ያስነሳልሃል ያ መንፈስ ያ ሆርሞን ስራውን ይጀምራል ዶፓሚን ይመነጫል ሰላምህ ይመለስልሃል ስለዚህ በተመስጦ ሆንን ምናነብ ምንጸልይ ምንረዳ ከሆነ የምንቀበለው በረከት የምንቀበለው ጉልበት በውስጣችን ገብቶ ስራን ስለሚሰራ የመንፈስ ቅዱስን በረከት የመንፈስ ቅዱስን ስራ በውስጣችን ስለሚጀምር ከተጫነን ድብርት ከተጫነን ደዌ መፋውስ እንጀምራለን ማመን ነው የአባን መጽሐፍ ሳነብ የሳቸውን በረከት ቀበላለሁ ስለዚህ በደም ምን እያሉኝ ነው አባ ምንድነ እዚህ ውስጥ የሚያስተላልፉት መልእክት በለ መልእክቱን ስትቀበል በትክክል መንፈስ ቅዱስንም የሳቸውን በረከት ጸጋቸውንም ትካፈላል የወሰድከው ጸጋ ደግሞ ውስጥ ያለውን ቆሻሻና ዝጋት ይጠርግልሃል ሕይወት ያለው በማይታየው በኩል ነው መዳን ያለው በማናየው በኩል ነው ስለዚህ የእሳቸውን መጽሐፍ በማግኘት በረከታቸውን ተካፍላችሁ እንደ ሰው ለመኖር ያብቃችሁ የሚል ነገር ነው ያለኝ ፕሌስ መንቃት ነው ንቁ ብለው መምህር አንቅተውናል ህይወት ያለው መሞት መነሳት ያለው በማይታየው ነገር በኩል ነው በማይታየው በኩል ነው የሚታየው እንጀራ መቢያ ነው የሚታየው እንደምታዩት አይነት መኪና ለመግዛት ቤት ለመስራት ይጠቅማል ሰላም ደስታ በረከት መሞት መነሳት ግን ያለው በዋናነት በማይታየው ነገር በኩል ነው የማይታየውን ነገር ከተቆጣጠርከው የማይታየውን ነገር ከያዝከው የሚታየውን ነገር ለመያዝ ምንም እንደማያዳግትህ የመላከ መንክራት ግርማውን ደሞ ህይወት ተሞክሮ ጥሩ ማሳያ ነው የእሳቸውን በረከት የተካፈሉ ሰዎች ጥሩ ምሳሌ ናቸው ህይወት ያለው በማይታየው በኩል ነው ስለ ክፉ መንፈስ አሰራር አካሄድ የሚተርኩትን የሚያስረዱትን የሚያረጋግጡትን የመላከ መንከራት ግርማ ድሙ መጽሐፍ ለማግኘት የበኩላችሁን ጥረት አድርጎ ነገ ዛሬ ሳትሉ መጽሐፋቸውን እጃቸዎች አስገቡ ተጠቀሙበት እንደ ሰው ለማሰብ ድል ታገኛላችሁ አንዲት ነገር ነገር ጋችሁ ስለ ክፉ መንፈስ ከህይወት ተሞክሯቸው የሚነግሩኝ ወንድሞች አሉ የሚጽፉልኝ አንዱ ውዋ ጓደኛ የነገረኝልን ልንገራችሁ እዚሁ አካባቢውን ልቶ እዛ አካባቢ ሰው ሲሞት ቶሎ አይቀበርም ሶስት ቀን ይቆይበት ሁኔታ ላይነገረን ቤተሰብ ሰው ከሞተበት ድንገት ከሞተ ሰው አይቀብሩም የአካባቢ የክፉውን መንፈስ አሰራር አካሄድ የሚያውቁ ሰዎች የበዙበት አካባቢ ነው አንድ እናት ሞቱ በቅርቡ ልጅ ወታደር ነው ተደወለለት እናት አርፏል ቶሮና ተብሎ ሳይታመሙ ነው የሞቱት ልጁ እንዳት ቀብሯት እስከ መጣ ድረስ እንዳት አለ ልጁ ስለ ክፉ መንፈስ ያቃል መጣ ከሶስት ቀን በኋላ ነው በነገራችን ላይ ሞቱ የተባሉ ሴትዩ አልቀዘቀዙም ይሄ ሰውነታቸው በረዱ አልሆንም አልቀዘቀዙም ገባው በያዘው መሳሪያ የሆነ ነገር ላይ መታቸው ይመስለኛል ደረታቸው ላይ ልክ ሬሳው ላይ ነው ልክ በዛ መቅሰፍት ውጭ ጩኸት መሰማት ጀመረ ብጭ ሲወጣ ልጁ ሰዎች በርቀት ሲሰበሰቡ አየ አንድ የወደቀ ሰው ደረሰ ከአስር ደቂቃ ሩጫ ሩጫ በኋላ ወደዛ ቦታ ሄደ አውቆታል ሰውየው ከሚስቱ ጋር እየሄደ ነው ገበያ ውለው እንጨት ምናምን ሊሆነ ነገር ተሸክሟል እንደተሸከመን የወደቀው ወድቆ ሞት ሚስትየው እንዴት ሬሳ ይመታል ትላለች ልጁ ወዲያው ተረዳ አያችሁ ምን ያህል ጥበብ እንዳለ ክፉን መመስ አሰራር ማወቅ እናቱን የገደለበት ቡዳ ሞተ እዛው አሁን ምን አገናኘው አሁን እንደ ሳይንስ ሬሳን የተመጣው እዛ ጋር የሞተው ግን ቡዳው ነው የበላት ሴጣን ያለው ሰው ቡዳ የሆነ ሰው ነው ወይም ደግሞ ሴጣን የተቆናጠጠው በሴጣን ቁጥጥር ስለ የገባው ሰው ሴትየዋን የበላት ሰው በቡዳ የበላት ሰው እዚህ በጥይት ስትመታ እሱ እዛ ሞት አያቹ ኢትዮጵያ የተለየች ሀገር እንደሆነች ክፉ መንፈስ አሰራሩ አካሄዱ ሞጫው መግቢያው የእግዚአብሔር ስራ በጣም የተለየ ነገር ነው ያለው ኢትዮጵያ የተለየች ሀገር ነች ኢትዮጵያ ላይ የኖርን በክፉ መንፈስ በኩል ያለውን አካሄድ ካላወቅን በሞት የመኖር እድላችን ሰፊ ነው በሞት እንዳንኖር በረቀቁት ቅዱሳን መናፍስ ዙሪያ ብዙ ለማወቅ እንሞክር ሞክር እግዚአብሔር መንፈስ በውስጣችን ስራ እንዲሰራ የቅዱሳን አባቶችን በረከት እንቀበል ከእግዚአብሔር የሚተባበሩ ሰዎችን እንተባበር ያን አይናችን ይገለጣል እንደ ሰው ኖረን እንደ ሰው ለማለፍ እድል እናገኛለን ለዛሬ ይብቃል መልካም ጊዜ ይሁንልን አመሰግናለሁ